ሰላም ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቻናላችን አዲስ ከሆኑ የደወል ምልክቷን በመጫን ሳብስክራይብ በማድረግ ቤተሰብ ይሁኑ እላለሁ። ሳብስክራይብ ያደረጋችሁ ልጆችም እናመሰግናለን። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮአችንም የሚያተኩረው ጀነራል ፊዚክስ አስ ኤ ፍሬሽማን ኮርስ ከምትወስዱት ኮርስ ላይ ይሆናል ማለት ነው። ቻፕተር 3 ዛሬ የመጨረሻ ቪዲዮ ይዤላችሁ መጥቻለሁ። ፍሉድ ዳይናሚክስ የሚለውን እናያለን ማለት ነው። በዚህ ቶፒክ ውስጥ የምናያቸው ዋና ዋና ኮንሰፕቶች ኢኩዌሽን ኦፍ ኮንቲኒቲ አለን፣ እንደገና ደግሞ በርኖሌስ ኢኩዌሽን እናያለን ማለት ነው። ስለዚህ አሁን ቀጥታ ወደ ቪዲዮ ይዣችሁ ገባለሁ። እሺ በጣም ጥሩ። ስለዚህ የምናየው ያው እንደነገርኳችሁ ምንድነው ሙቪንግ ፍሉድስ ኤንድ በርኖሌስ ኢኩዌሽን ወይም ፍሉድ ዳይናሚክስ። አሁን እስካሁን እስከ ከኢንትሮዳክሽኑ አነስተን እስከ 3.3 ድረስ ያየነው ምን ነበረ? ፍሉድ ስታቲክስ ነበረ። ያ ማለት ረፍታ ላይ ያለን ፈሳሽ ወይም ጋዝ ማጥናት ነበረ። አሁን ግን ምንድነው የሚሆነው? በእንቅስቃሴ ላይ ያለን ፈሳሽ ወይም ጋዝ ማጥናት ነው። ሙቪንግ ፍሉድስ ኤንድ በርኖሌስ ኢኩዌሽንስ ፍሉድ ዳይናሚክስ። እሺ አሁን ፈጠን እያልን አብረን እኔ ጋር ለመጨረስ ለማየት እንሞክራለን ማለት ነው። ስለዚህ ከእናንተ የሚጠበቀው ቪዲዮ እስከ መጨረሻው ማየት ይሆናል ማለት ነው። እሺ በዚህ ጋር ከለር እንምረጥና እሺ በጣም አሪፍ በደንብ እንዲታይ እናድርገውና እሺ upon until this point we have discussed fluids which are static። ቅድም እንደነገርኳችሁ እስከዚህ ቶፒክ ድረስ ያየነው ስለምን ብቻ ነው? ፈሳሾች በምን ላይ እያሉ ነው? በረፍታ ላይ እያሉ ነው ያየን ማለት ነው። ለምሳሌ ያ ማለት ምን ማለት ነው? ለምሳሌ ወይ ውቅያኖስ ላይ ያለን ውሃ ሊሆን ይችላል፣ ወይም ሀይቅ ላይ ያለን ውሃ ምንም አይንቀሳቀስም ማለት ነው። ወይም ደግሞ ባልዲ ላይ ሊሆን ይችላል፣ ወይም ደግሞ ሲሊንደር ላይ ፒስቶን ላይ ሊሆን ይችላል ማለት ነው። ለምሳሌ ፓስካልስ ፕሪንሲፕል፣ አርኪሜድስ ፕሪንሲፕል፣ እንደገና ደግሞ ዘ ቦያንሲ ኢንፎሪንግ ፎርስ ኦፍ ፍሉድስ እነሱ ኮንሰፕቶች ሁሉም ያየናቸው የት ላይ ነበረ? ፍሉድ ስታቲክስ ላይ ነው። ስለዚህ ዛት ኢዝ ዘይ አር ኖት ኢን ሞሽን። ምኖችን ነው አይንቀሳቀሱ የሚላቸው? ፍሉዶች ማለት ነው። ፈሳሾች ምን አይሉም? አይንቀሳቀስም። ሶ ይህን ፈሳሾች ሳይንቀሳቀሱ የሚያጠና የመካኒክስ አይነት ደግሞ ምን ይባላል? ፍሉድ ስታቲክስ ይባላል ማለት ነው። ዊ ናው ተርን አወር አቴንሽን ቱ ፍሉድስ ኢን ሞሽን ኦር ሃይድሮ ዳይናሚክስ። አሁን ደግሞ በዚህ ቶፒክ ደግሞ የምናየው ምንድን ነው ይለናል? ፍሉድ ኢን ሞሽን፣ በእንቅስቃሴ ላይ ያለን ፈሳሽ ማጥናት። ያ ምን ይባላል? ሃይድሮ ዳይናሚክስ። These are many categories of fluid in motion. These are many categories of fluid in motion, categorized by whether the fluid flow is steady or not steady. አሁን ምንድነው ፍሉዱ ሲንቀሳቀስ ስቲዲ ነው ወይስ ኖት ስቲዲ ነው? እንደገና ደግሞ ኮምፕረሰብል ነው ወይስ ኢንኮምፕረሰብል ነው? ወይስ ቬስከስ ነው ነን ቬስከስ ነው? ለምሳሌ ይሄ ማለት ምን ማለት? ስቲዲ ማለት በኮንስታንት ታይም ኢንተርቫል ነው የሚንቀሳቀሰው ወይስ አይደለም ነው? ኮምፕረሰብል ነው ወይስ ኢንኮምፕረሰብል ነው? ይሄ ለፍሉዶች ነው የሚሰራ። ቬስከስ ኦር ነን ቬስከስ፣ ለምሳሌ ሶሊዶች ላይ ፍሪክሽን ፎርስ እንደምናወራው ሁሉ ሊኩዶችም ላይ ደግሞ ቬስኮስ ፎርስ እናወራለን። ያ ማለት ምን ማለት? ቪስከስ ኦር ነን ቬስከስ። አሁን ፈሳሹ ዝልግልግ ነው ወይስ አይደለም ነው? ዝም ብሎ እንዲሁ ቀለል ያለ ፈሳሽ ነው እንደፈለገ የሚንቀሳቀስ አይነት ነው የሚለው ኮንሰፕት ራሱ ፍሉድ ኢን ሞሽን ላይ ምን ይደረጋል? ኮንሲደር ይደረጋል ነው። ኢን ስቲዲ ፍሎ ዘ ቬሎሲቲ ኦፍ ዘ ፍሉድ ፓርቲክል አት ኤኒ ፖይንት ኢዝ ኮንስታንት አት ኤ ጊቭን ታይም ኢንተርቫል ማለት ነው። አያችሁት? ቅድም እንዳልኳችሁ ኢን ስቲዲ ፍሎ፣ አሁን የሆነ ፈሳሽ ፍሎው ስቲዲ ነው ከተባለ ምን ማለት ነው? ዘ ቬሎሲቲ ኦፍ ዘ ፍሉድ ፓርቲክልስ አት ኤኒ ፖይንት አት ኤ ኮንስታንት ታይም ጎዝ ባይ። አሁን ይህ ኢኩዌሽን ኦፍ ኮንቲኒቲ ላይ በደንብ ማወቅ ያለባችሁ ኮንሰፕት ነው ማለት ነው። ዲፈረንት ፓርትስ ኦፍ ፍሉድስ ሜይ ቢ ፍሎዊንግ አት ዲፈረንት ሬትስ። እሺ አሁን ዲፈረንት ፓርትስ ኦፍ ዘ ፍሉድ ሜይ ቢ ፍሎዊንግ አት ዲፈረንት ሬትስ። እሺ በት ዘ ፍሉድ ኢን ዋን ሎኬሽን ኢዝ ኦልዌይስ ፍሎዊንግ አት ዘ ሴም ሬት። አሁን እዚህ ጋር ምንድነው ያለ ዲፈረንት ፓርትስ ኦፍ ዘ ፍሉድ ሜይ ቢ ፍሎ ኢን አት ዲፈረንት ሬትስ። አዎ የተለያየ የፍሉዱ የተለያየ ፓርት የተለያየ ፍሉድ ፍሎ ሊኖረው ይችላል፣ እንቅስቃሴ ሊኖረው ይችላል። ግን በዛ ፍሉድ ኢን ዋን ሎኬሽን፣ አንድ ሎኬሽን ላይ ብቻ ያለ ወይም ደግሞ ተመሳሳይ ሎኬሽን ላይ ያለ ፍሉድ ግን እንቅስቃሴው ምንድነው? ፍሎ የሚያደርገው ምንድነው? በተመሳሳይ ሬት ነው እያለን ያለ። አን ኢንኮምፕረሰብል ፍሎ ኢዝ ዘ ፍሎ ኦፍ ፍሉድ ዊች ካንኖት ቢ ኮምፕረስድ። ኢንኮምፕረሰብል ማለት ኢንኮምፕረሰብል ሚንስ ዘ ኦፖዚት ኦፍ ኮምፕረሰብል ማለት ነው።
ኮምፕረስ ያደርጋል የሚለው ተቃራኒ ስንወስድ ኮምፕረስ አያደርግም ማለት ነው። ስለዚህ አን ኢንኮምፕረሰብል ፍሎ ኢዝ the fluid flow of a fluid which cannot be compressed. Most fluids are nearly incompressible. አብዛኞቹ ፍሉዶች አሁን እኛ የምናጠናቸው ፍሉዶች ፈሳሾች ምንድን ናቸው? ኢንኮምፕረሰብል ናቸው ተብለው ነው የሚወሰዱ። ያ ማለት a viscous fluid is the one which does not flow easily. ስለዚህ viscous flow ማለት ምን ማለት ነው? የሆነ ዝልግልግ ያለ አይነት ማለት ነው። አሁን ለምሳሌ አሁን ማር አይታችሁ የምታውቁ ልጆች ካላችሁ አሁን ለምሳሌ ማርን ብታዩት እንደ ውሃ ዝም ብሎ ቶሎውኑ ምን አይል ሲፈስ የሆነ ዝልግልግ እያለ ነው ዝግ ብሎ ነው የሚፈስ ማለት ነው። viscous fluid is the one which does not flow easily like ለምሳሌ honey ይለናል። while a non-viscous fluid is the one which flows more easily like water. አሁን ውሃን ዝም ብለን የሆነ ቦታ ላይ ብንደፋው በቀላሉ ምንድነው እንደፈለገ መንቀሳቀስ ይችላል በየትኛውም ዳይሬክሽን ማለት ነው። ነገር ግን ማር ብንደፋ ግን ማሩ ግን ምንድነው የሆነ ዝልግልግ ስለሚል እንቅስቃሴው ራሱ ምን ያለ ነው የሚሆነው? ዝግ ያለ ነው የሚሆነው ማለት ነው። ስለዚህ what is the difference between viscous and non viscous fluid ብትባሉ ምን ብላችሁ የምትመልሱ? ስለዚህ a viscous fluid is the one which does not flow easily but non viscous fluid is the one which flows more easily. እሺ በቀላሉ መፍሰስ የሚችል እንደማለት ነው። እሺ we will mostly be concerned with the steady flow of incompressible non viscous fluid. ስለዚህ ጥናታችንን በብዛት ትኩረት የምናደርገው የት ጋር ነው ከተባለ የስቲዲ ፍሎ ኦፍ ምን አለ ፍሎ ስቲዲ የሆነ ከዛ ደግሞ ፕሮፐርቲው ደግሞ ኢንኮምፕረሰብል የሆነ እንደገናም በተጨማሪ ምን የሆነ ነን ቪስከስ ፍሉድ የሆነ ላይ ሞር ትኩረት እናደርጋለን ነው። እሺ the flow is steady then the velocity of the fluid particle at any point is constant with time. አሁን እዚህ ጋር ሐሳቡ እየተደጋገመ ነው። ቅድም ያወራነው ነው የሚሆነው ፍሎውን ስቲዲ ነው። if the flow is steady አሁን ፓራሜትሩን ተናገሩ ከተባላችሁ if the flow is steady then the velocity of the fluid particle at any point is constant within the given interval of time ማለት ነው። ስለዚህ the various layers of the fluid slide smoothly past each other. ለምሳሌ አሁን ፍሉዱ ፍሎ የሚያደርገው ስቲዲ ነው ከተባለ እስኪ አንዳንድ የሆነ ቦታ ላይ አስተውላችሁ ምናምን ሊሆን ይችላልና እንትኑ ፍሉዱ ሲንቀሳቀስ ምንድነው የሆነ ምንድነው የሚያደርግ ስላይ አንዱ ፍሉድ ማለት ፍሉዱ የሆነ ልክ እንደ ብርድ ልብስ ብታስቡት የሆነ ተደራርቦ የሚሄድ ነው የሚመስልና ግን ሲንቀሳቀስ ምንድነው the various layers of the fluid slide smoothly past each other ነው የሚመስለን ማለት ነው። ልክም ነው ምን ከሆነ ነው ፍሎው ስቲዲ ከሆነ ማለት ነው። this is called streamline or laminar ፍሎ ይባላል። እንደዚህ አይነት ፍሎ ምን ይባላል? streamline or laminar ፍሎ ምን ከሆነ ነው the flow is the various layers of the fluid slide smoothly past each other ከሆነ ይህ አይነቱ ኮንሰፕት ምን ይባላል? streamline ወይም ደግሞ laminar ፍሎ ይሆናል ማለት ነው። እሺ በዚህ ተቃራኒ ከሆነ ደግሞ ተርቡላንት ይሆናል ማለት ነው። it assumes that each particle in a fluid passes a certain point it flows the same path as the particle that precede it ይላል። there is no loss of energy due to internal friction in the fluid. ስለዚህ አሁን ስቲዲ ፍሎ ነው ካለን if the flow is steady አሁን የምትይዙት ኮንሰፕት ጀነራል ኮንሰፕቱ ምንድነው? then the velocity of the fluid particle at any point is constant within the given interval of time. ሁለተኛ the various layers of the fluid slide smoothly past each other. እሺ this type of flow is known as streamline or laminar flow ማለት ትችላላችሁ ማለት ነው። ለምሳሌ አሁን ይሄ ማለት ምን ማለት ነው? it assumes that each particle in the fluid ውስጥ ወይም ፈሳሽ ውስጥ ያሉት ማንኛውን ፓርቲክሎች አንዱ በሌላኛው ላይ ምን አይሆንም ነው አፌክት አይደረግም ነው። ስለዚህ pass a certain point it flows the same path as the particle that precede it ይላል። there is no loss of energy due to what? internal friction in the fluid which is fluid ይላል። is assumed to travel smoothly in irregular layers. The velocity and pressure remains constant at every point in the fluid. ስለዚህ አሁን የምትይዙት ኮንሰፕት ፍሎው ስቲዲ ነው ከተባላችሁ change in pressure and change in velocity ምንድነው? always ዜሮ ነው። ስለዚህ ምን ማለት ነው? the velocity of the fluid and the pressure of the fluid remains constant. መቼ ነው ይሄ የሚሆነው? ፍሉዱ
the flow is steady ብለን ኮንሲደር ካደረግን ማለት ነው። እሺ the above the same certain velocity the flow is not smooth and become what turbulent. Turbulent is the opposite of what streamline flow or what ለስትሪምላይን ፍሎ ተቃራኒ ነው ማለት ነው። እሺ ኢሉስትሬሽን ኦፍ ዘ ተርቡላንት ኤንድ ላሚናር ፍሎ አር ሾን ኢን ፊገር 3.5 ፊገር 3.5 ማለት እንግዲህ እሺ እዚሁ ጋር እዚህ ላይ ያለ ልክ ነው። ኤ ፍሉድ ሙቪንግ ዊዝ ስቴዲ ፍሎ ስሩ ኤ ፓይፕ ዊዝ ኤ ቫሪንግ ክሮስ ሴክሽናል ኤሪያ እዚህ ጋር ማየት ይቻላል። ግን እናንተ ሞር ኦፍ በደንብ ይህንን ኮንሰፕት አንደርስታንድ ለማድረግ ከፈለጋችሁ ሁሌም እንደምላችሁ ኮሌጅ ፊዚክስ ላይ ሄዳችሁ አንብቡ። ሙሉ እንዳለ እዛው ነው ኮፒ ፔስት ያደረጉት። ጥያቄውን ብትፈልጉ ኖቱን ብትፈልጉ ሙሉ ኮሌጅ ፊዚክስ እንዲሁም ሲጀመር ጊዜ ካገኛችሁ ሞጁሉን ሙሉ ጥራችሁ ራሱ እሱን መጽሐፍ ለማንበብ አንደርስታንድ ለማድረግ ብትሞክሩ ራሱ በእርግጠኝነት የትም ግቢ የሚመጣን ፈተና እንደምትሰሩት እርግጠኛ መሆን አለባችሁ ማለት ነው። ስለዚህ ተርቡላንት ፍሎ ኢዝ ዘ ኢሬጉላር movement of the particles in the fluid and results a loss of energy due to the internal friction between the neighboring layers of the fluid called viscosity። አሁን ይሄ በቃ ቅድም ካወራነው ኮንሰፕት በተቃራኒ ማለት ነው። አሁን turbulent flow ከሆነ ምንድነው the flow is not steady that is why the velocity and the pressure of the fluid is may not be constant። አሁን የፍሉዱ ፕሬጀር እና ቬሎሲቲ ምን አይሆንም ኮንስታንት አይሆንም። ስለዚህ እንደገና ደግሞ ምንድነው there is an energy loss when the fluid is in motion። አሁን ፍሉዱ በእንቅስቃሴ ላይ ያለ የኢነርጂ ሎስ ራሱ ሊከተል ይችላል። በምን ምክንያት ከተባለ there is internal friction between what the neighboring layers of the fluid called what viscosity። አሁን ፍሉዱ ሲንቀሳቀስ በፍሉዱ ፓርቲክሎች መካከል ምን ይፈጠራል? እንደ ልክ ሶሊድ ማቴሪያል ላይ ፍሪክሽናል ፎርስ እንደሚፈጠረው ሁሉ በፈሳሾች መካከል ምን ይፈጠራል? በፓርቲክላቸው አማካይነት ቪስኮሲቲ ይፈጠራል ማለት ነው። በሱ ቪስኮሲቲ አማካይነት ፍሉዱ ቪስከስ ከሆነ ምን ይሆናል? there is irregular ሞሽን ወይም የሆነ ኢሬጉላሪቲ ይፈጠራል ማለት ነው። ስለዚህ እሱ ደግሞ ምን ይባላል? ቪስኮሲቲ ይባላል። እሺ ግን ዋና ኮንሰፕቱ the fluid flow is irregular movement of the particle in a fluid and results in energy loss due to the internal friction between the neighboring layers of the fluid so called what viscosity ይላል። በቪስኮሲቲ አማካይነት ምን ይፈጠራል? ኢነርጂ ሎስ ይፈጠራል። እንደገና ደግሞ ኢንተርናል ፍሪክሽን ፎርስም በፈሳሾች መካከል ሊፈጠር ይችላል ማለት ነው። ቅድም ያወራነው ተቃራኒ ነው ባጭሩ። there is a disruption to the layer of the fluid why because the fluid flow is አሁን ፍሉዱ አንዱ በአንዱ ላይ ተደራርቦ ሲሄድ ያለው እንቅስቃሴ ምን አይሆንም ስሙዝሊ ፍሎ አያደርጉም። ስለዚህ ምን አለ? ዲስተራብሽን መረበሽ አለ ማለት ነው። ዲስተርባንስ ይኖራል ማለት ነው። ስለዚህ the speed of the fluid ዲስተራብሽን ማለት መረበሽ እንደማለት ነው። ነርቬስ ብላችሁ እንዳትወስዱት። እዚህ ጋር አሁን እንቅስቃሴውን ምን ያደርጋል ነው ይገታል ብላችሁ ብትረዱት ራሱ ጥሩ ነው። the speed of the fluid at any point is continuously changing both in magnitude and direction። ስለዚህ በዚህ ምክንያት ምን ብለን ኮንክሉድ ማድረግ እንችላለን? so the speed of the fluid at any point is continuously changing both in magnitude and direction and also the pressure of the fluid also change at any point continuously change with magnitude and direction ብላችሁ ኮንክሉድ ማድረግ ትችላላችሁ ማለት ነው። በጣም ጥሩ። ስለዚህ ፋክተርስ አፌክቲንግ ላሚናር ፍሎ አሁን ላሚናር ፍሎውን ላሚናር ፍሎ ላይ ተጽዕኖ የሚያሳድሩ ነገሮች ወይም ኮንሰፕቶች ይሄ ማለት ምን ማለት ነው? ፍሎ አሁን ፍሉድ ፍሎ የሚያደርገው ስቲዲ ነው። ኢፍ ዘ ፍሎ ኢዝ ስቲዲ ካልን ቅድም ያስቀመጥናቸው ኮንሰፕቶች ነበሩ። አሁን ለምሳሌ ስለዚህ ፋክተርስ አፌክቲንግ ላሚናር ፍሎ አር ዴንሲቲ፣ ኮምፕረሲቢሊቲ፣ ቴምፕሬቸር፣ ቪስኮሲቲ ኦፍ ዘ ፍሉድ። እነዚህ ስንት ቢያንስ 4 ነገሮች ምን ያደርጋሉ? ፍሎ ላሚናር ፍሎውን አፌክት ተጽዕኖ ሊያሳድሩበት ይችላሉ ነው። assumptions made in the ideal fluid flow to understand the complex motion of the real fluid ሲዳ አሁን ሪል ፍሉድ የምንላቸውን የኮንሰፕት አሁን የነሱ እንቅስቃሴያቸው በጣም ኮምፕሌክስ ነው፣ ግን አሳምፕሽን እንወስዳለን። ስለዚህ አስዩም የምናደርገው ነገር ምንድነው ነው? ለምሳሌ we assume that the fluid is non viscous። ለምሳሌ ፍሉዱ ፈሳሹ non viscous ለምሳሌ ውሃ ቢሆን ብለን ብናስበው ማለት ነው። why because water is one type of non viscous fluid ብለናል ቅድም ራሱ ነው ስናወራ። that means there is no internal friction between the adjacent layers። እሺ the flow is steady
what does it mean? The flow is steady. ስለዚህ that means the velocity of the fluid at each point remains constant. that means ማለት ነው change in velocity of the fluid in motion is which is equal to 0። እዚህ ጋር ፕሬጀርም ራሱ ብትጨምሩበት ጥሩ ነው ቀደም ምክንያቱም ስናወራ ስለነበር ማለት ነው። the pressure of the fluid also ምን አያደርግም there is no አሁን change አያደርግም ነው the pressure of the fluid is not changed። ስለዚህ የፍሉዱ ፕሬጀር ራሱ ከቦታ ቦታ ከሎኬሽን ሎኬሽን ምን አያደርግም አይቀየርም ወይም ተመሳሳይ ነው ማለት ነው። እሺ በጣም አሪፍ። እሺ the fluid is incompressible that means the density of the fluid is constant። አሁን አንድ ፈሳሽ ኢንኮምፕረሰብል ነው ካለ ምን ማለት ነው? the density of the fluid is doesn't change። አሁን ለምሳሌ ውሃን በብዛት አሁን ኮንሲደር ሲደረግ density of water most probably 1000 ኪሎ ግራም ፐር ሜትር ኪዩብ ነው የምንጠቀም። ግን density of sea water ከሆነ ግን በአንዳንድ ኢፌክቶች ምክንያት ዴንሲቲው ወደ 950 ምናምን ዝቅ ሊል ይችላል ወይም ደግሞ ትንሽ ሊጨምርም ይችላል። ግን አንድ ፍሉድ ኢንኮምፕረሰብል ነው ተብሎ ከተነገረን the density of the fluid is may not be changed። በቃ ምን አያደርግም there is no the change of the density of the fluid that means the change in density of the fluid is which is equal to 0 ማለት ነው። እሺ the fluid is irrotational። ፍሉዱ ደግሞ ምን አያደርግም ሮቴት አያደርግም። ኢሮቴሽናል ሲባል ለምሳሌ አሁን እናንተ የሆነ ምን ልበላችሁ ለምሳሌ ውሃ ማሳለፊያ የሆነ ፓምፕ ቢኖር እዛ ፓምፕ ላይ ውሃው ምን አያደርግም ሰርኩሌት አያደርግም እንዳለ ላይኑን ጠብቆ ነው የሚንቀሳቀሰው ለማለት ነው። ስለዚህ the fluid is irrotational the fluid has no angular momentum about any point። ስለዚህ አሁን አንጉላር ሞመንተም እዚህ ኮንሰፕት ላይ ባትማሩ 11ኛ ክፍል ተምራችኋል እና አንጉላር ሞመንተም ኦፍ the fluid is ምንድነው የሚለው 0 ነው። that means ኖ ማለት change in angular momentum of the fluid ምንድነው ዜሮ ሲጀመርም የለም ቼንጅ ራሱ ምናምን ብለን ማውራትን አይቻልም። በቃ የለም ምክንያቱም ሮቴሽናል ሞሽን ኦፍ ዘ ፍሉይድ ኢዝ ኖት ኮንሲደርድ። ስለዚህ ሮቴሽናል ሞሽን ኦፍ ዘ ፍሉይድ ምን አይልም አይወሰድም ነው። ስለዚህ ዘ ፍሎ ኢዝ ኢሮቴሽናል ዘ ፍሉይድ ሃዝ ኖ አንጉላር ሞመንተም አባውት ኤኒ ፖይንት። አሁን እነዚህን ኮንሰፕቶች ያወራ ነው ለምንድን ነው ከተባለ አይዲያል ፍሉይድ ፍሎውን የእሱ የአብዛኛዎቹ ፍሉዶች እንቅስቃሴ ወይም የፈሳሾች እንቅስቃሴ ለመረዳት በጣም እንቅስቃሴያቸውን ለማወቅ ኮምፕሌክስ ስለሆነ አሳምፕሽን እንወስዳለን ነው። ስለዚህ 4 አሳምፕሽኖች አሉ። በደንብ አንደርስታንድ ለማድረግ ሞክሩ። አሁን ሁለት ምንድነው ለእናንተ በጣም ጠቃሚ የሆኑ ኢኩዌሽኖችን እናያለን ማለት ነው። አሁን ኢኩዌሽን ኦፍ ኮንቲኒቲ እና በርኖሌስ ኢኩዌሽንስ እናያለን። አሁን ሁለቱ የተያያዙ ናቸው። ስለዚህ ኢኩዌሽን ኦፍ ኮንቲኒቲ ከገባችሁ በርኖሌስ ኢኩዌሽን ራሱ ቀላል ነው ማለት ነው። ስለዚህ ኢኩዌሽን ኦፍ ኮንቲኒቲ ኤክስፕረስስ ዘ ኮንዘርቬሽን ኦፍ ማስ ፎር አን ኢንኮምፕረሰብል ፍሉድ ፍሎዊንግ ኢን ቲዩብ። አሁን ዘ ኢኩዌሽን ኦፍ ኮንቲኒቲ ኤክስፕረስድ ዋት ዘ ኮንዘርቬሽን ኦፍ ማስ። አሁን ኢኩዌሽን ኦፍ ኮንቲኒቲ የሚሰራው በምን አማካኝነት ነው? ኮንዘርቬሽን ኦፍ ማስ። አሁን ኮንዘርቬሽን ኦፍ ማስ፣ ኮንዘርቬሽን ኦፍ ኢነርጂ፣ ኮንዘርቬሽን ኦፍ ሞመንተም። አሁን ኮንዘርቬሽን የሚሉ ነገሮችን አትርሱ፣ እነሱ ሁሌም አይቀየሩ። እንደገና ኮንዘርቬሽን ኦፍ ቻርጅ ሌላም። ስለዚህ ያ ማለት የተፈጥሮ ህግ ስለሆነ ምንም ሁሌም ስታጠኑ ምን አይልም ማትስም ፊዚክስም ማለት ኬሚስትሪም ማጥኑ ፊዚክስም ማጥኑ እነዚህ ህጎች ምን አይሉም አይቀየሩም። ሁሌም ተመሳሳይ ኮንሰፕት ነው የምታገኙት ማለት ነው። ዘ ኢኩዌሽን ኦፍ ኮንቲኒቲ ኤክስፕረስስ ዘ ኮንዘርቬሽን ኦፍ ማስ ፎር አን ኢንኮምፕረሰብል ፍሉድ ፍሎዊንግ ኢን ቲዩብ። ስለዚህ አሁን ጥናታችን ከየት የተመሰረተ ነው? ከነዚህ ከወሰድናቸው ከአራቱ አሳምፕሽኖች የተመሰረተ ነው ማለት ነው። የማንና የማን? ኢኩዌሽን ኦፍ ኮንቲኒቲ እና በርኖሌስ ኢኩዌሽን ማለት ነው። እሺ በጣም ጥሩ። ስለዚህ ምን ይላል? ኢት ሴይዝ አሁን ዘ ኢኩዌሽን ኦፍ ኮንቲኒቲ አሁን አንዳንዴ ልትጠየቁ ትችላላችሁ። ስቴት ዘ ኢኩዌሽን ኦፍ ኮንቲኒቲ ብትባሉ ሙሉ ሀሳቡን ማስቀመጥ አለባችሁ። ስለዚህ ምን ይላል? ኢት ሴይዝ ዛት ዘ ኢኩዌሽን ኦፍ ኮንቲኒቲ ሴይዝ ዛት ዘ አማውንት አይዘር ማስ ኦር ቮሊዩም ማሱ ሊሆን ይችላል ወይም ቮሊዩሙ ኦፍ ኤ ፍሉድ ፍሎዊንግ ስሩ ኤ ክሮስ ሴክሽን ኦፍ ቲዩብ ኢን ኤ ጊቨን ታይም ኢንተርቫል መስት ቢ ዘ ሴም ፎር ኦል ክሮስ ሴክሽንስ። ለምሳሌ አሁን ምን ማለት ነው እንበልና እንደዚህ አይነት የሆነ ቲዩብ አለ። ዝም ብላችሁ አስዩም አድርጉና የሆነ ቲዩብ አለ። ከዛ በዚህ ጋር የሆነ ምን እያለበት ነው? ውሃ እየፈሰሰበት ነው እንበል። ስለዚህ በዚህ ውሃ እየገባ ነው። ከዛ ውሃው በዚህ ይወጣል ነው ኮንሰፕት። ስለዚህ ምን እያለን ነው እዚህ ጋር? ዘ አማውንት አይዘር ማስ ኦር ቮሊዩም ኦፍ ኤ ፍሉድ ፍሎዊንግ ስሩ ኤ ክሮስ ሴክሽን ኦፍ ዘ ቲዩብ ኢን ኤ ጊቨን ታይም ኢንተርቫል መስት ቢ ዘ ሴም ፎር ኦል ክሮስ ሴክሽንስ። ለምሳሌ አሁን እዚህ ጋር
ፍሉዱ ሲገባ የሆነ ማስ ኤም ያክል ይዞት ቢገባ ሲወጣ ራሱ ማሱ አይቀየርም፣ ተመሳሳይ ነው እያለን ያለ አንድ። ሌላ ደግሞ እንደገና ደግሞ ቮሊዩሙ ራሷን ለምሳሌ ሲገባበት የገባው የሆነ ቮሊዩሙ 100 ሜትር ኪዩብ ቢሆን ሲወጣ ራሱ ስንት ነው ይዞ የሚወጣ ነው የሚለን። እዚህ ጋር ያለው ቮሊዩም እና ሲገባ ያለው ቮሊዩም እና ሲወጣ ያለው ቮሊዩም ምንድነው እኩል ነው የሚለን። ስለዚህ ያ ማለት ምን ማለት ነው? the entrance of the volume of the fluid is always equivalent to the existence of the volume of the fluid ነው የሚለን። ስለዚህ ምንድነው የሚለን cross section the tube in a given time interval must be the same for all cross sections። ሁሉም ቦታ ለምሳሌ ከፈለጋችሁ እዚህ መሀል ላይ ቆርጣችሁ መውሰድ ትችላላችሁ። የፈለጋችሁት ቦታ ብታጠኑት አሁን ያወራነው ኮንሰፕት አይለይም ማለት ነው። or the product of area and the fluid speed at all points along the tube is constant for all for an incompressible fluid። ወይም ደግሞ ምን ብሎ ሪስቴት ማድረግ ይቻላል እንደገና equation of continuity the equation of continuity concept says that the product of area and the fluid speed at all points along the tube is constant for an incompressible fluid። ምን ማለት ነው? ለምሳሌ አሁን እዚህ ጋር ሲገባ ለምሳሌ እንደዚህ አይነት የሆነ ሰርኩላር ነው ብላችሁ ብታስቡትና ከዚህ ጋርም ሲወጣ እንግዲህ ወይ ጠባብ ሊሆን ይችላል እናንተ እንደምትወስዱት ኮንሲደሬሽን ነው የሚሆነው። ምክንያቱም ለምሳሌ የፍሉዱን ስፒድ መጨመር ከፈለጋችሁ ምን ማድረግ ነው? ከመጨረሻ ላይ የሚወጣበትን ኤግዚት የሚያደርግበትን ኤሪያ መቀነስ ነው ማለት ነው። ሲገባ ደግሞ ለምሳሌ ብትጨምሩ ለምሳሌ እዚህ ጋር ሲገባ የገባው ኤሪያዋን ታይምስ ቬሎሲቲ ዋን ቢሆን እና እዚህ ጋር ደግሞ ሲወጣ ደግሞ ኤሪያ ቱ ታይምስ ምን ቢሆን ኤሪያ ቱ ታይምስ ቬሎሲቲ ቱ ቢሆን እነዚህ ይሄ ኮንሰፕት ሁሌም ኢንተራንስ ጥያቄ ላይ ምናምን ሁሉ አይቀርምና ስለዚህ አሁን እዚህ ጋር የገባው ኤሪያ ዋን ቮሊዩም እንትን ስፒድ ዋን አለ። ቮሊዩም እንዳትወስዱ እዚህ ጋር ስፒድ አድርጋችሁ ነው የምትወስዱት። ኤሪያ ዋን ታይምስ ስፒድ ዋን which is equal to ኤሪያ ቱ ታይምስ ስፒድ ቱ። ሌላም እንደገና ብትጨምሩ ኤሪያ 3 ታይምስ ስፒድ 3 ኤሪያ 4 ታይምስ ስፒድ 4 ብታደርጉት ራሱ ምንድነው ኦልዌይስ ኮንስታንት ነው፣ ምንም ልዩነት የለውም ማለት ነው። ስለዚህ what is the relationship between the area and the speed of the cross sectional area of the pipe ቢባል ግን ምንድነው በስፒዱ እና በኤሪያው መካከል ያለው ሪሌሽንሺፕ ግን ምንድነው ኢንቨርስ ነው አይደል? ኤሪያውን ብንጨምር ቬሎሲቲ ይቀንሳል አይደል? ማለት ወይ ስፒዱ ብንለውም ችግር የለውም። ኤሪያውን ስንቀንስ ስፒዱ ይጨምራል፣ ኤሪያውን ስንጨምር ደግሞ ስፒዱ ይቀንሳል ማለት ተቃራኒ ናቸው። ስለዚህ ነገር ግን ኢኩዌሽን ኦፍ ኮንቲኒቲ ግን የሚያወራው ምንድነው ኤሪያ ታይምስ ቬሎሲቲ። አሁን ኤሪያ ታይምስ ቬሎሲቲ ኢዝ ኦልዌይስ ኮንስታንት ነው የሚለን። በቃ ኮንስታንት የፈለጋችሁት ቦታ ላይ ወስዳችሁ ቴስት ብታደርጉ ኤሪያ ታይምስ ቬሎሲቲው ሁልጊዜ ምንድነው ኮንስታንት ነው። ያ ማለት ዛት ሚንስ ኤሪያ ታይምስ ቬሎሲቲ which is equal to ኤሪያ 1 v1 which is equal to ኤሪያ 2 v2 which is equal to ኤሪያ 3 v3 ኤሪያ 4 v4 እያላችሁ and so on and vn እያላችሁ መቀጠል ትችላላችሁ ማለት ነው። እሺ we see that if the cross sectional area is decreased then the flow rate increases። አሁን ክሮስ ሴክሽናል ኤሪያውን ስንጨምር ፍሎ ሬቱ ምን ይላል? ይጨምራል። እሺ እሱን ኮንስታንት አድርገን ደግሞ ስፒዱን ብንጨምር and it is demonstrate when you hold your finger over a part of the outlet of the garden hose ይላል። አሁን ለምሳሌ ውሃ ጠጥታችሁ ምናምን የምታውቁ ልጆች ካላችሁ ለምሳሌ እንደገና ደግሞ አዳዲስ ቤቶች ሲሰሩ ምናምን ሲሚንቶ ምናምን ብሎኬት አጠጥታችሁ ምናምን የምታውቁ ልጆች ካላችሁ ከእናንተ ቁመት በላይ የሆነውን ረጅም ቦታ ያለውን ለማጠጣት ስትፈልጉ ለምሳሌ 10 ሜትር ምናምን እስከ 10 ሜትር እንዲሁ ሞስት ፕሮባብሊ እንዲሄድ ብትፈልጉ ምንድነው የምታደርጉት? ኤሪያውን ማስፋት ሳይሆን ምን ማድረግ ነው? ኤሪያውን በእጃችሁ ይዛችሁ ለምሳሌ እንግዲህ ውሃው የሚወርድበት እንትኑ ልክ እንደዚህ የምታጠጡበት እንደዚህ አይነት ኤሪያ ያለው ቢሆን ከዛ ምንድነው የምታደርጉት ማለት ነው። እናንተ እንግዲህ የውሃውን ስፒድ ለመጨመር ወይም ረጅም ቦታ እርቀት ሄዶ ውሃው እንዲያጠጣላችሁ ያ ማለት ስፒዱን ጨመራችሁት ማለት ለመጨመር ከፈለጋችሁ ምንድነው የምታደርጉት? የሆሱን ወይም ደግሞ ሆስ ማለት ይሄ ምን እንበለው እሺ ብቻ አሁን አልመጣልኝም፣ ግን እናንተ ያው ትረዱታላችሁ ብዬ አስባለሁ። this is demonstrated when you hold your finger over part of the outlet of a garden hose። garden hose ማለት የአትክልት ማጠጫ ማለት ነው። ከዛ ልክ ቅድም እንዳወራ ነው ቢሆን እንግዲህ ስፒዱን ለመጨመር ስትፈልጉ ምንድነው የምታደርጉት? በጣታችሁ ኤሪያውን ትቀንሱታላችሁ ማለት ነው። ኤሪያውን ቀነሳችሁት ማለት ስፒዱ በጣም ይጨምርና የፈለጋችሁትን ኤሪያ ይሸፍንላችኋል ማለት ነው።
እሺ እንዲሁም በየግቢው እንትን ዩኒቨርሲቲዎች ምናምን አንዳንድ ቦታ ላይ አያለሁኝ እንትን አትክልተኞች ማለት ነው የአረንጓዴ እጽዋትን ምናምን ሲያጠጡ ምንድነው የሚያደርጉት? ከአንድ ቦታ አቁመው ረጅም ርቀት እንዲሸፍንላቸው ሲፈልጉ ልክ ይህን አሁን ያወራነውን ኮንሰፕት ነው የሚጠቀሙት ማለት ቢኮዝ ዩ ዲክሪዝ ዘ ክሮስ ሴክሽናል ኤሪያ ዘ ዋተር ቬሎሲቲ ኢንክሪዝስ። አዎ ስለዚህ ክሮስ ሴክሽናል ኤሪያውን ስንቀንሰው የውሃው ቬሎሲቲ ምን ይላል? ይጨምራል። ይህን የምናደርገው ከምን ተነስተን ነው? አኮርዲንግ ቱ ኢኩዌሽን ኦፍ ኮንቲኒቲ ኮንሰፕት ተነስተን ማለት ነው። ስለዚህ ዘ ፕሮዳክት ነገር ግን በት ዘ ፕሮዳክት ኤሪያ ታይምስ ቬሎሲቲ which has the dimensions of volume per unit time is called ምን ይባላል? ዘ ፍሎ ሬት። አሁን እዚህ ጋር ያወራነው ነገር ኤሪያ ታይምስ ቬሎሲቲ which is equal to ፍሎ ሬት ነው። ነገር ግን ፍሎ ሬቱ ግን ምን አይደል? ኤሪያ ቀነስንም ጨመርንም ቬሎሲቲ ቀነስንም ጨመርንም፣ ምክንያቱም አንዱን ኮንስታንት አድርገን ስለሆነ እያጠናን ያለ ነው። ፍሎ ሬቱ ግን ምንድነው? ኦልዌይስ ኮንስታንት ነው ማለት እሱ ኮንሰፕት እንዳትረሱ። እሺ በጣም አሪፍ። እሺ the condition area times velocity which is equal to constant is equivalent to the statement that the volume of the fluid that enters one end of the tube in a given time interval equals the volume leaving the other end of the tube in the same time interval if no what lake if no lake ማለት ምን ማለት ነው? የተቀደደ ቦታ ከሌለ ወይም ደግሞ ሌላ ኤክስትራ የውሃውን ምንድን የፍሉዱን ፍሎ አፌክት የማያደርግ ነገር ከሌለ ማለት ነው እንጂ ካልሆነ የሆነች ቦታ ላይ በሚስማር ቀዳችሁ እንትኑን ከዛ ፍሎ ሬቱ ሲገባና ሲወጣ እኩል ነው ምናምን ሊሆን ይችላል ብትሉ አሁን እሱም አይታሰብ ነገር ነው። ስለዚህ ምንድነው ኢኩዌሽን ኦፍ ኮንቲኒቲ የሚሰራው ኮንሰፕቱ የሚሰራው እንዴት ነው? ዘ ኮንዲሽን ኤሪያ ታይምስ ቬሎሲቲ which is equal to constant is equivalent to the statement that the volume of the fluid that enters one end of a tube in a given time interval equals the volume what leaving the other end of the tube in the same interval if what no lake are present. That means flow rate which is equal to volume over time. እሺ ቮሊዩም ማለት ደግሞ አሁን ፍሎ ሬት which is equal to volume over time። ስለዚህ ምንድነው ቮሊዩም ማለት ኤሪያ ታይምስ ሌንግዝ ነዋል። ስለዚህ ሌንግዝ ኦቨር ታይም ስናደርግ ደግሞ ምን ይሆናል? ስፒድን እናገኛለን። ስለዚህ ኤሪያ ማለት ቮሊዩም ታይምስ ሌንግዝ ብታደርጉት ትችላል፣ ወይም ሃይትም ማለት ትችላል። ኤሪያ ቮሊዩም which is equal to ኤሪያ ታይምስ ሃይት ከዛ ምን ይሆናል? ኦቨር ታይም ስታደርጉት ኤሪያ ታይምስ ቬሎሲቲ which is equal to constant is our consideration። ስለዚህ በርኖሌስ ኢኩዌሽንን ደግሞ እስኪ እንየው። እንግዲህ በርኖሌስ ኢኩዌሽን አንድ ሳይንቲስት ነው ያጠናው፣ ፊዚስት ነው። ስለዚህ ምን እንደሚል እንየው እስቲ። እንግዲህ አሁንም ስናወራ ምንድነው ፍሉዲን ሞሽን ወይም ደግሞ ፍሉድ ዳይናሚክስን እያየን እንደሆነ እንዳትረሱ እና ደግሞ ቅድም ያስቀመጥናቸው አሳምፕሽኖች ለኢኩዌሽን ኦፍ ኮንቲኒቲ እና ለበርኖሌስ ኢኩዌሽን ይሰራሉ። አንዱ ከጎደለ ሲጀመር እነዚህ ሁለቱ ኮንሰፕቶች ማየት አይቻልም ማለት ነው። እሺ በርኖሌስ ኢኩዌሽን in the 18th century the Swiss physicist Daniel Bernoulli derived a relationship between what the velocity of the fluid and the pressure it exists። አሁን ከኢኩዌሽን ኦፍ ኮንቲኒቲ ተነስቶ አሁን ምንድነው ያደረገ? በፍሉዱ ቬሎሲቲ እና ፕሬሸር መካከል ምንድነው ግንኙነት ማጥናት ነው የፈለገ። እሺ ኳሊቴቲቭሊ በርኖሊስ ፕሪንሲፕል states that swiftly moving fluid exerts less pressure than slowly moving fluids ይላል። yes አሁን በፍጥነት የሚንቀሳቀስ ፍሉድ ያለው ፕሬሸር ዝም ብሎ ቀስ ብሎ ከሚንቀሳቀስ ፍሉድ ጋር ስናነጣጥረው የየትኛው ፕሬሸር ይበልጣል? በፍጥነት የሚንቀሳቀሰው ፍሉድ ፕሬሸር ይበልጣል ነው። እሺ the Bernoulli's principle is extremely important in our everyday life። አሁን የበርኖሌስ ፕሪንሲፕል በዕለት ተዕለት ኑሯችን ላይ እንጠቀምበታለን ይላል። እስኪ ምን ቦታ ይጠቅመናል የሚለውን it is a primarily principle which leads to left on an aeroplane wing and allow the plane to fly። አያችሁት? አሁን የበርኖሌስ ኢኩዌሽን አስፈላጊ ነው። እናንተ አሁን ብዙ ትምህርት ስትማሩ ዝም ብሎ ካልኩሌት ለማድረግና ፈተና ለመመለስ አይደለም እና የተፈጥሮ ህግን መረዳት ነው። በተለይ ፊዚክስ የተፈጥሮ ህግን ያለ በቃ ሪል የሚሰራን ህግ እኛ ስለማናውቀው እንድናቅ ነው የሚያደርገን እንጂ ሙሉ በብዛት አሁን ስታጠኑ ዝም ብሎ ጥያቄ መልሶ ለመሄድ ምናምን አይደለም። እሱ ቀላል ነው። ፎርሙላውን አስቀምጦ ቁጥር አስገብቶ ምናምን ሰርቶ የሆነ ቁጥር ማምጣት ነው። ግን ዋናው ቁም ነገሩ ምንድነው? ኮንሰፕቱን መረዳት። አሁን ኢኩዌሽን ኦፍ ኮንቲኒቲ ተማራችሁ።
ኢኩዌሽን ኦፍ ለምሳሌ አሁን ስፒዱን ለመጨመር የውሃውን ስፒድ ቬሎሲቲ ለመጨመር ምን ማድረግ አለብኝ የሚለውን እንደዚህ በፊት ላታውቁ ትችላላችሁ። አሁን ግን ኢኩዌሽን ኦፍ ኮንቲኒቲን ስለተማራችሁ ምን አላችሁ አወቃችሁ። ስለዚህ በርኖሌስ ኢኩዌሽን ደግሞ አሁን የሚሰራባቸው አፕሊኬሽን ኤሪያዎቹን ግዴታ ማወቅ ያስፈልጋል ማለት ነው። ለምሳሌ አሁን ኤሮናቲክስ ኢንጂነሪንግ ወይም ደግሞ ኤሮስፔስ ኢንጂነሪንግ ምናምን መግባት የምትፈልጉ ካላችሁ ይህን ኮንሰፕት ግዴታ ማወቅ ይጠበቅባችኋል ማለት ነው። እንደገና ደግሞ የሮኬቶች እንቅስቃሴ እሱ ራሱ አሁን በዚህ ነው የሚጠና ማለት ነው። እሺ ማለት በዚህ ነው የሚጠና ሳይሆን በቃ ይሄ ኮንሰፕት ይሰራል ማለት ነው። እሺ it is primarily principle which leads to left on an aeroplane wing and allows the plane to fly። አሁን አውሮፕላን ሲነሳ ምና አይታችሁ ከሆነ በበርኖሌስ ፕሪንሲፕል አማካኝነት ነው የሚሰራ ማለት ነው። it is the primary reason a sailboat can sail into the wind። እሺ it is እንደገና ደግሞ it is a primary reason a baseball can curve። it is an important reason that smoke is drawn up a chimney ይላል። አሁን እነዚህን ኮንሰፕቶች በደንብ ለማየት ከፈለጋችሁ ቀደም ከነገርኳችሁ መጽሐፍ ላይ ሁሌም ከመላችሁ ጋር እዛ ላይ ሄዳችሁ ማየት ነው። ወይም ደግሞ አንዳንዴ ኮንሰፕቶችን በደንብ አስፍታችሁ ለማየት ስትፈልጉ በርኖሌስ ኢኩዌሽን ብላችሁ ጎግል ላይ ሰርች ማድረግ ለምሳሌ ወይ ዊኪፒዲያ ሊሆን ይችላል። ወይም ደግሞ ግን አሁን ደግነቱ ይሄ አሪፍ ዌብሳይቶች አሉ፣ እነሱን መጠቀም ይሻላል። ጎግል አሁን ብዙ የእናንተንም የኔንም የሌላውንም ሀሳብ እንዳለ ስለ በርኖሌስ ኢኩዌሽን ሁላችንም የጻፍነውን ስለሚያመጣ እሱ ለመምረጥ ያስቸግራቸዋል። ግን ሳይቶች ለምሳሌ ቻርጂቢቲ ሊሆን ይችላል፣ ባር ጉግል ዶት ኮም፣ ፒኦኤ ምናምን የሚባሉ አሉ። እነሱን ብትጠቀሙ ጥሩ ይሆናል ማለት ነው። ምክንያቱም ጀነራላይዝድ የሆነ ኮንሰፕት ያመጡላችኋል። አሁን በጣም በደንብ ለማወቅ ስትፈልጉ የተለያዩ ሌላ ደግሞ የዩቲዩብ ቻናል ልክ እንደዚህ መጠቀም። እሺ በርኖሌስ ኢኩዌሽን ኢዝ ሪሊ ኤ ኮንሲኩዌንስ ኦፍ ኤ ፋንዳሜንታል ፕሪንሲፕል ኦፍ ፊዚክስ። እሺ ዘ በርኖሌስ ኢኩዌሽን ኢዝ ሪሌትድ ቱ ዘ ኮንዘርቬሽን ኦፍ ኢነርጂ ኢት ካን ቢ ድራይቭድ ዩዚንግ ዘ ኢነርጂ ፕሪንሲፕል። ስለዚህ በርኖሌስ ኢኩዌሽንን ድራይቭ የምናደርገው ከምን አንጻር ነው? ከኮንዘርቬሽን ኦፍ ኢነርጂ። አሁን ኢንጂነሪንግ መግባት የምትፈልጉ ልጆች ካላችሁ ይሄን ኮንሰፕት በደንብ አጥንታችሁ ትለፉ። ምክንያቱም ፍሉድ መካኒክስ ልትወስዱ ሞስት ፕሮባብሊ ስለምትችሉ አሁን ሃይድሮሊክ ኢንጂነሪንግ መግባት፣ ዋተር ሰፕላይ ምናምን መግባት የምትፈልጉ ልጆች ካላችሁ፣ መካኒካል ኢንጂነሪንግ መግባት የምትፈልጉ ልጆች ካላችሁ እንግዲህ ይሄ በአንድ ሰሚስተር ኮርስ ውስጥ እንደ ቶፒክ ሆኖ የሚመጣ ነገር ስለሆነ በደንብ አውቃችሁት ማለፉ ጥሩ ነው ማለት። ስለዚህ ኢኩዌሽን ኦፍ ኮንቲኒቲ ፕሩፍ የምናደርገው ወይም ፎርሙላውን ፕሩፍ የምናደርገው ከኮንዘርቬሽን ኦፍ ማስ ኦር ኮንዘርቬሽን ኦፍ ቮሊዩም አንጻር ተነስተን ነው ብለን ነበር። ስለዚህ በርኖሌስ ኢኩዌሽን ደግሞ የሚሰራው ከምን ጋር ሪሌት አድርጎ ነው? ከኮንዘርቬሽን ኦፍ ኢነርጂ ጋር ማለት። ስለዚህ ኢት ካን ቢ ድራይቭድ ዩዚንግ ኢነርጂ ፕሪንሲፕል። እሺ ለምሳሌ ሃው ቱ ድራይቭ ዘ በርኖሌስ ኢኩዌሽን፣ ሃው ቱ ድራይቭ ዘ ኢኩዌሽን ኦፍ ኮንቲኒቲ አይነት ኮንሰፕቹዋል የሆኑ ጥያቄዎች ስትጠየቁ ለማስታወስ መሞከር ነው። እሺ ኮንሲደር ኤ ፍሉይድ ሙቪንግ ስሩ ኤ ፓይፕ እንበልና አንድ በምንድን ላይ በሆነ ፓይፕ ላይ የሚንቀሳቀስ ወይም ምንድነው የውሃ ቧንቧ ነው የምንለው፣ በሱ የሚንቀሳቀስ ፍሉድ አለ፣ ፈሳሽ አለ ብለን እንሰብ። እሺ ከዛ ዘ ፓይፕስ ክሮስ ሴክሽናል ኤሪያ ቼንጅስ፣ የፓይፑ ክሮስ ሴክሽናል ኤሪያ ይለያያል። አሁን ኢንተራንስ ላይ ጠባብ ሊሆን ይችላል ወይም ኤግዚስታንስ ላይ ወይም ደግሞ ቱ ዘ ሪቨርስ ማለት ነው። እሺ ኤንድ ዘ ፓይፕ ቼንጅስ ኢሊቬሽን፣ እንደገና ደግሞ ፓይፑ የምን ለውጥ ያመጣል? እዚህ ጋር ዲያግራሙን እያየን ቢሆን ይሻላል። እሺ በጣም አሪፍ። ለምሳሌ አሁን እዚህ ጋር ሲገባ ያለው ኢንተራንስ ላይ ያለው ኤሪያ ምን ያደርጋል? ትንሽ ነው ተብሎ ኮንሲደር ተደረገ። ሲወጣ ኤግዚስታንስ ላይ ያለው ኤሪያ ደግሞ ምንድነው? ትንሽ ሰፋ ያለ ነው ከመግቢያው ሲገባ ማለት። ስለዚህ እዚህ ጋር ደግሞ ሰም ሀይት ምንም ዋይ ዋን ነበረው። እሺ ለምሳሌ እዚህ ጋር 5 ሴንቲሜትር ወይም 5 ሜትር ላይ ቢሆን ከዛ ኤግዚስታንስ ላይ ደግሞ ከፍ አላያችሁት? ሲጀመር በግማሽ ኦልሞስት በሀፍ የጨመረ ነው የሚመስል ወይም በሁለት እጥፍ ያደገ ነው የሚመስል ሀይቱ ማለት ነው። ይኸው ይህን ሀይት ስታዩትና ስለዚህ የኤሊቬሽን ለውጥም አለ። በቃ አትረስ ላይ ማለት መሬት ላይ ዝም ብሎ መሬት ላይ ወለል ላይ ለሚንቀሳቀስ እንትን አይሰራም በርኖሌስ ኢኩዌሽን ማለት ነው። ስለዚህ ኮንሲደር ኤ ፍሉድ ሙቪንግ ስሩ ኤ ፓይፕ ዘ ፓይፕስ ክሮስ ሴክሽናል ኤሪያ ቼንጅስ። አንድ የፓይፑ ክሮስ ሴክሽናል ኤሪያ ወይም ፍሉድ የሚያልፍበት ክሮስ ሴክሽናል ኤሪያ ምን ይላል? ይለያያል። ኤንድ ዘ ፓይፕ ቼንጅስ ኢሊቬሽን፣ እንደገና ደግሞ ፓይፑ የሀይት ላይ ለውጥም ያመጣል። አት ዋን ፖይንት ዘ ፓይፕ ሃዝ ኤ ክሮስ ሴክሽናል ኤሪያ ኤሪያው፣ እንደገና ደግሞ ሀይቱን ዋይ ዋን አለ።
ከዛ ዘ ፕሬጀር ኦፍ ፒ1 ቢኖረው እንደገና ቬሎሲቲ ቪ1 አያችሁት። የመጀመሪያው ፓራሜትር ላይ አሁን እዚህ ጋር እዚህ ኮንሰፕት ላይ ምን ማየት ማወቅ አለባችሁ? ፕሬጀር 1 ኤሪያ 1 እሺ እንደገና ደግሞ ሌላስ ኤሊቬሽኑ ሃይት 1 ቬሎሲቲውን ራሱ ማወቅ አለባችሁ። ከዚህኛው ስትመጡ ደግሞ ፖይንት 2 ላይ ደግሞ ምን አለ? ፕሬጀር 2 ኤሪያ 2 ቬሎሲቲ 2 ይኸው ቬሎሲቲ 2 ከዛ ሃይት 2 ደግሞ ዋይ 2 እኒህን ኮንሰፕቶች በደንብ ማወቅ አለባቸው። አሁን ወደ ፎርሙላው ልንገባ ስለሆነ ማለት ነው። ስለዚህ እዚህ ጋር ሾርት ኤንድ ፕሪሳይስ እየተደረገ ነው የተቀመጠውና እንግዲህ እኔም እናንተን ለማየት ጊዜ የምታገኙ ከሆነ ሌላ ተጨማሪ ቪዲዮዎችን ለመስራት እሞክራለሁ። ግን ካልሆነ መጽሐፉን ለማንበብ ከፈለጋችሁ እዛ ላይ በሰፊው ሄዳችሁ ማንበብ ነው። ጥያቄዎችን በደንብ ስሩ። በተለይ የማንበብ ችሎታችሁ የምታውቁት ጥያቄዎችን ስትሰሩ ነው። ስለዚህ ጥያቄ በደንብ የተለያዩ ጥያቄዎችን እየደጋገማችሁ ስሩ። አንድ ጥያቄ ብቻ ሳይሆን ማለት ነው። እሺ አናዘር ፖይንት ፒ1 አሎንግ ዘ ፓይፕ ዚስ ኳንቲቲስ አር ጊቨን ባይ ኤሪያ 2 ዋይ 2 ፒ2 እሺ ኤሪያ 2 ሃይት 2 ፕሬጀር 2 ቬሎሲቲ 2 ለማለት ነው። እንደገና ደግሞ ቼንጅ ኢን ኤክስ 2 እሺ the conservation of energy gives the following equation called for Bernoulli's equation ለምሳሌ ይሄ ማለት ምን ማለት ነው? ፕሬጀር ፕላስ 1/2 density times velocity square plus density times gravity times height always constant ቅድም ኢኩዌሽን ኦፍ ኮንቲኒቲ ላይ ኤሪያ ታይምስ ቬሎሲቲ ወይም ኤሪያ ታይምስ ስፒድ ኢዝ ኦልዌይስ ኮንስታንት ብለን ነበረ። እንግዲህ የእንትኑ የክሮስ ሴክሽናል ኤሪያው ወይም ደግሞ ዘ ስፒድ ኦፍ ዘ ፍሉድ ቢለያይም ሁሉ ግን ምንድነው ኤሪያ ታይምስ ቬሎሲቲ ግን ሁልጊዜም ኮንስታንት ነው ብለን ነበር ኢኩዌሽን ኦፍ ኮንቲኒቲ ላይ። አሁን በርኖሌስ ኢኩዌሽን ላይ ስትመጡ ደግሞ ፕሬጀር ፕላስ 1/2 ዴንሲቲ ታይምስ ቬሎሲቲ ስኩዌር ፕላስ ዴንሲቲ ታይምስ ግራቪቲ ታይምስ ሃይት ኢዝ ኦልዌይስ ዋት ኮንስታንት። ስለዚህ ምን ማድረግ ነው አሁን ሞስት ፕሮባብሊ ሁለት ብቻ ነው የምትጠየቁ፣ ከዛ በላይ ስለማትጠየቁ አሁን ፕሬጀር 1 ዊዝ ሪሌትድ ቱ ፕሬጀር 2 ቬሎሲቲ 1 ዊዝ ቬሎሲቲ 2 ሃይት 1 ሃይት 2 የሚሉ ኮንሰፕቶችን ስለሆነ የምትጠየቁት። ስለዚህ አሁን እንትኑ ፍሉዱ ሲገባ ያለው ምን አለ? ፕሬጀር 1 አለ። ይኸው ፍሉዱ ሲገባ ይኸው እቺ ፕሬጀር 1 አለችዋል። ኤስ ከዛ ደግሞ አሁንም እንደገና ሲገባ ምን አለው? ቬሎሲቲ ራሱን የቻለ ቬሎሲቲ አለው። ቬሎሲቲ 1 ዴንሲቲው ተመሳሳይ ነው። ምክንያቱም ስለ አንድ ፍሉድ ነው እያጠናን ያለነው። ወይ ውሃ ነው የሚሆነው፣ ወይ ዘይት ነው የሚሆነው፣ ወይ ሌላም ሊሆን ይችላል። ግን ኢንኮምፕረሰብል ፍሉድ ነው መሆን ያለበት። ስለዚህ የስ ኢንኮምፕረሰብል ካልሆነ ሲጀመር ዴንሲቲው ምን አይሆን? ኮንስታንት አይሆንም ማለት ቅድም አይተናል። አሳምፕሽኖቹን ተከትለን ነው እነዚህ ኮንሰፕቶች ምን ብያቸዋለሁ። ስለዚህ ምን ልናደርግ ነው እዚህ ጋር አሁን ፕሬጀር 1 ፕላስ 1/2 ዴንሲቲ ቪ1 ፕላስ ዴንሲቲ ግራቪቲ ዋይ1 ከዚህ ጋር ፒ2 አለ ፕላስ 1/2 ዴንሲቲ ቪ2 ዴንሲቲ ግራቪቲ ዋይ2። ስለዚህ ሞስት ሲምፕሊፋይድ ለማድረግ አሁን በዴንሲቲ ብታካፍሉት ፕሬጀር 1 ኦቨር ዴንሲቲ ቪ1 ስኩዌር ኦቨር 2 ይሆናል እያላችሁ እንደዚህም ማስቀመጥ ትችላላችሁ። ግን ይህን ራሱን ፎርሙላውን መጠቀም ነው። ለምሳሌ ሁሉም ፓራሜትር ተሰጧችሁ ምንም ልትጠይቁ ትችላላችሁ። ፕሬጀር 2 ልትጠይቁ ትችላላችሁ ማለት ሁሉም ፓራሜትሮች ተሰጧችሁ። እንደገና ደግሞ ሌሎቹ ፓራሜትሮች ተሰጧችሁ ኤግዚስታንስ ላይ ያለውን ሃይት ፈልጉ ልትባሉ ትችላላችሁ። ስለዚህ በደንብ እንትኑን ጽንሰ ሀሳቡን እያያችሁ መስራት ነው። ኤ ፍሉድ ሙቪንግ ዊዝ ኤ ስቴዲ ፍሎ ስሩ ኤ ፓይፕ ዊዝ ኤ ቫሪንግ ክሮስ ሴክሽናል ኤሪያ ይላል። አይናው አሁን ይሄ እኔ ያወራሁበት ያለው የሰራሁላችሁ ቪዲዮ ለእናንተ እንደ መግቢያ ሊሆን ቢችል ነው እንጂ ሙሉ ኮንሰፕቱን ያስጨብጣችኋል ብዬ አላምንም። ምክንያቱም በጣም ሰፊ ኮንሰፕት ነው። ነገር ግን እንግዲህ እንደ ምንድነው እንደ ኮርስ ግን ማለት እንደ ፍሬሽማን ኮርስ ግን ያው በቂ ነው ተብሎ ተመጥኖ የተዘጋጀ ነው። ሞስት ፕሮባብሊ በዚህ በደንብ ራሳችሁን ማዘጋጀት ነው ማለት ነው። ስለዚህ አሁን ኤግዛምፕል አለ። ሰዓት ካልሄደብን እኔና እሺ ይቅርታ እሺ ኦልሞስት ቶሎ ብዬ ያው ቢያንስ ሰዓት ሄዷል። በርግጥ ቶሎ ብዬ ዝም ብለን እንጨርሳት። እሺ ኤግዛምፕል አሁን ያየን የበርኖ እንትን ኢኩዌሽን ኦፍ ኮንቲኒቲ እና በርኖሌስ ኢኩዌሽን ካየነው ላይ ኮንሰፕት ላይ ኤግዛምፕል እንስራ። እሺ ምን ይላል እዚህ ጋር? ዋተር ሰርኩሌትስ ስሩአውት ኤ ሃውስ ኢን ኤ ሆት ዋተር ሂቲንግ ሲስተም። አያችሁ አሁን ምንድነው በቃ ሲስተም የሆነ አፕሊኬሽን ኤሪያ ላይ ነው እነዚህ ኮንሰፕቶቹ የሚያወሩት ማለት ነው እንጂ ዝም ብሎ
ቀለል ያለ ኮንሰፕት አድርጋችሁ እንዳትወስዱ። ኢፍ ዘ ዋተር ኢዝ ፐምፕድ አት a speed of 0.5 meter per second through a 4.0 centimeter diameter pipe in the basement under a pressure of 3 point. If the water is pumped at a speed of 0.5 meter per second through what? A 4 centimeter diameter pipe in the basement under a pressure of 3.03 times 10 the power of 5 Pascal. እሺ አሁን እስከዚህ የተሰጠውን በደንብ አስተውሉት። አሁን የመጀመሪያ ፓራሜትር ጨረሳችሁ። ምን ተሰጥቷችኋል? ቬሎሲቲ ተሰጠን። እሺ 4 ሴንቲሜትር ዲያሜትር ፓይፕ ዲያሜትር ተብሎ ከተነገራችሁ ሲጀመር እዚህ ጋር ስትጀምሩ ዋተር ሰርኩሌትስ ይላል። ስለዚህ ሰርኩሌትስ የሚል ከሆነ እንትን ዘ ፓይፕ ኢዝ ሰርኩላር። ፓይፑ ውሃው ፍሎ የሚያደርግበት ሆት ዋተሩ ፍሎ የሚያደርግበት ሲስተሙ ምንድነው? ሰርኩላር ነው። ስለዚህ ዲያሜትር ተሰጠ ማለት ኤሪያ ተሰጥቷችኋል። አንድ እሺ ሌላ ምን አለ? ኢን ዘ ቤዝመንት አንደር ፕሬጀር ኦፍ ፕሬጀር ተሰጠን። በጣም አሪፍ። ስለዚህ የመጀመሪያው ፓራሜትር ሞስት ፕሮባብሊ ተሟልቷል ማለት ነው። ዋት ዊል ቢ ዘ ቬሎሲቲ ኤንድ ፕሬጀር ዋት ዊል ቢ ዘ ቬሎሲቲ ኤንድ ፕሬጀር ኢን ኤ 2.6 ሴንቲሜትር ዲያሜትር ፓይፕ ኦን ዘ ሰከንድ ፍሎር 5 ሜትር አበ አያችሁት? አሁን እንግዲህ ቬሎሲቲውን ለማግኘት ኢኩዌሽን ኦፍ ኮንቲኒቲን በተጠቀሙ ጥሩ ነው ማለት ነው። እሺ ፕሬጀሩን ለማግኘት ደግሞ በርኖሌስ ኢኩዌሽን አያችሁት። በአንድ ጥያቄ ሁለቱም ተጠቃሎ መጣ ማለት። ስለዚህ እናንተ በደንብ ለመረዳት መሞከር ነው። ጥያቄ 1 3 4 ጥያቄዎች በደንብ ጠበቅ ያሉ ጥያቄዎችን ከሰራችሁ በእርግጠኝነት የፈለገ ጥያቄ በተጠየቁ አስቱት። እሺ ጊቭን ያው እንደነገርኳችሁ ቪ1 ተሰጥቶናል 0.5 ሜትር ፐር ሰከንድ ዊ አር አስክርቱ ካልኩሌት ዋት ቪ2 ኢዝ ምንድነው ዘ ሪኳየርድ ፓራሜትር ምን ፈልገው ነው ማለት ነው። እሺ ሃይት መጀመሪያ ቤዝመንት ለምሳሌ ቤዝመንት ማለት እንግዲህ ለምሳሌ አስዩም ፓይፑ እንግዲህ ስዕሉ ላይመስል ይችላል። ግን ለምሳሌ ፓይፑ አስዩም ዛት እንደዚህ አይነት ሼፕ ቢኖረው ብላችሁ ብታስቡ ልክ እንደዚህ ማለት ከዛ ይሆናል። ብቻ ዝም ብላችሁ ኮንሰፕቱን ለመረዳት ስለሆነ እዚህ ጋር ልክ ሰርኩላር ነው ፓይፑ ሰርኩላር ነው ብላችሁ ኮንሲደር አድርጉ። ከዛ ቤዝመንት ላይ ሃይቱ እዚህ ጋር 0 ነው። ከዛ ሰም ሃይት እዚህ ጋር ከፍ ብሎ እንትን አለ። እሱ ደግሞ ያው ስንት ነበረ? 5 ሜትር። እንግዲህ ከግራውንድ 5 ሜትር ከፍ ብሏል ማለት ነው። እሺ ሌላ ሲገባ ያለው ኤሪያ ምናምን እሱን እዚህ ጋር ወስዳችሁ ይህንን ዲያግራም ስላችሁ እንትኑን ራሱ ለማስቀመጥ ሞክሩ። ግን የዚህ ጋር አሁን የቤዝመንት ላይ ስለሆነ እቺኛዋ እዚህ ጋር ሰም ሃይት ከፍ ብሎ ነበረ። አሁን ግን ምን አለ? ዝቅ ብሎ እዚህ ግራውንድ ላይ ሆነ ማለት ነው። ውሃው ቤዝመንት ላይ ቁጭ አለ። ምኑ ፓይፕ በአንድ ቦታ ላይ ግራውንድ ላይ ተቀምጧል፣ በሌላኛው ደግሞ ሰም ሃይት ላይ ከግራውንድ ከፍ ብሏል ማለት ነው ባጭሩ። እሺ ስለዚህ ሃይት 1 እኩል ነው 0 ዋይ ቢኮዝ ዘ ቤዝመንት። ስለዚህ ኤች2 ደግሞ 5 ሜትር ነው፣ ልክ ነው። ከዛ ኤሪያ 1 which is equal to ምንም ቀላል ነው ፓይ r1 ስኩዌር። ስለዚህ ዲያሜትር ማለት ደግሞ ራዲየስ ማለት ደግሞ ዲያሜትር ኦቨር 2 ስለሆነ ፓይ ዲ ኦቨር 2 ስኩዌር ወይም ደግሞ ፓይ ዲ ስኩዌር ኦቨር 4 ማለት ትችላላችሁ። which is equal to 0.004 ፓይ መጣ። ይሄ ማለት ኤሪያ ስንት 1 ኤሪያ 2 ደግሞ ፓይ r2 ስኩዌር። እሺ ፓይ ኢንቱ ዲ2 ኦቨር 2 ዘ ሆል ስኩዌር። እሺ 1.96 ሲባዛ 10 ዘ ፓወር ኦፍ -4 ፓይ መጣ። አሁን ፓይ በኋላ ማጣፋት ስለምትችሉት ችግር የለውም። ስለዚህ ፕሬጀሩ አንተ ሰጥቶናል። ፕሬጀር ቱ ሁለት ነገር ነው የተጠየቅነው ማለት ነው። ስለዚህ አናውን ፕሬጀር ቱ እና ፕሬጀር ቬሎሲቲ እና ቬሎሲቲ ቱ እና ፕሬጀር ቱ ናቸው። ከሃይቱ ላይ ሰም ሃይት ከፍ ብሎ ያለውን እዚህ ጋር ያለውን ነው ማለት ነው የተጠየቅነው። ይህን ቬሎሲቲ ቱን እና ምን ፕሬጀር ቱን ነው የተጠየቅን ማለት ነው። ስለዚህ በጣም ቀላል ነው ፎርሙላውን መጠቀም ማለት ነው። ስለዚህ ሶሉሽን አሁን ፍሮም ዋት አሁን እዚህ ጋር ይሄ እንዴት ተቀመጠ? ለምን ምን ማለት ነው? ኤሪያ 1 ቪ1 which is equal to ኤሪያ 2 ቪ2 from equation of continuity we know that ወይም ደግሞ according to equation of continuity ብላችሁ አስቀምጡ። ምክንያቱም ኤሪያ 1 ቪ1 which is equal to ኤሪያ 2 ቪ2 ምን ይገልጻል አሁን ኮንሰፕቹዋሊ። ስለዚህ ኤሪያ 1 ቪ1 which is equal to ኤሪያ 2 ቪ2። ስለዚህ for solving ቪ2 we write this equation in terms of what ኤሪያ 1 ቪ1 and ኤሪያ 2 ስናደርገው ቪ2 ማለት ምን ይሆናል? ኤሪያ 1 ቪ1 divided by ኤሪያ 2 ይሆናል ማለት። ስለዚህ ምንድነው 0.004 ፓይ ቅድም ሰርታችኋል 1.69 ሲባዛ 10 ዘ ፓወር ኦፍ -4 ፓይ። ይሄን ፓይ በዚህ ፓይ አዚቲቭ ማጥፋት ትችላላችሁ። እሺ ከዛ 11.83 ሜትር ፐር ሰከንድ። እሺ አሁን ናው ዊ ፓስ ቱ በርኖሊስ
ኢኩዌሽን። አሁን ወደ በርኖሊስ ኢኩዌሽን ደግሞ ገባን ማለት ነው። ምን ለማድረግ ፕሬጀርቱን ለማግኘት። ለምን አሁን ሙሉ የተሟላ ኢንፎርሜሽን አለ። ለምሳሌ ቬሎሲቲው ተሰጥቶኛል፣ ሃይቱ አለኝ የመጀመሪያው ላይ ማለት ነው። ኢንተራንስ ላይ ያለው ፕሬጀሩ አለኝ። እሺ ከዛ አስቀጥሎ እቺ ፕሬጀር ምፈልጋትና እቺ በቃ ሪኳየር ናት። እቺኛዋ ሪኳየር ናት ምንፈልጋት ናት ማለት። ከዛ ዴንሲቲ ኦፍ ዋተር 1000 አድርጋችሁ መጠቀም ምንም ችግር የለውም። እሺ ከዛ ግራቪቲ ራሱ እሱ ታውቁታላችሁ። ግራቪቲ ደግሞ ወይ እንደ ኮንሲደሬሽናችሁ ናቸው። ጊቭን ከተሰጣችሁ 10 አድርጉት፣ ካልሆነ ግን 9.82 ተጠቀሙ። ሃይቱ 5 ነው፣ ሃይት 1 ግን 0 ነው። ስለዚህ ሃይት 1 0 ሆነ ማለት ይሄ ኢኩዌሽን ምን ሆነ? 0 ሆነ ማለት ነው። አዎ ከዛ ምንድነው ስለዚህ ቤሎዝ እንትን ለፕሬጀርቱ ምንድነው ሶልቭ ማድረግ ኢኩዌሽን ምን ማድረግ ነው? ሶልቭ ማድረግ ማለት። ስለዚህ ፒ2 which is equal to p1 plus 1/2 density v1 square minus 1/2 density v2 square minus density times g h2 አይሆንም ይሆናል። ከዛ በኋላ ምንድነው ይሄኛውንና ይሄኛውን አንድ ላይ ማስቀመጥ ብጽፉት ይቻላል። ስለዚህ ፕሬጀር 1 plus 1/2 density ኮመን አወጣው v1 square minus v2 square ይቻላል። ከዛ density times gravity h1 ይሄ 0 ነው። ይሄ 0 ነው። ያን ያክል ቀደም እዛ ላይ 0 ብላችሁ ስላስወጣችሁ ብዙም እስከ መጨረሻው መሄድም ራሱ አያስፈልግም ማለት ነው። ስለዚህ yes ይሄው 0 ተክቷል። መጨረሻ ላይ በካልኩሌተር ተሰሩት 1.84 ታይምስ 10⁵ ፓስካል መጣ ማለት። አሁን ደግሞ በሌላ አሁን ጥያቄ ምን ያደርጉላችኋል? ፕሬጀር 1 ፕሬጀር 2 ይሰጧችሁና ሙሉ ኢንፎርሜሽኑን ሰጥተው ሃይቱን ፈልጉ ብትባሉ አሁን h1 ቤዝመንት ላይ ነው ስለሆነ h1 0 ነው ብላችኋል። ከዛ we are asked to calculate ምን h2 ብትባሉ ይሄንን የበርኖሊስ ኢኩዌሽንን ለh2 ምን ማድረግ ነው? ሶልቭ ማድረግ ማለት ነው። እሺ v2ን በተጠየቁ እንደዛው v2ን በተጠየቁ በርኖሊስ ኢኩዌሽንን ምን ማድረግ ነው? ለቬሎሲቲ ምን ማድረግ ነው? ለራሱ ለቬሎሲቲ ኢኩዌሽን ሶልቭ ማድረግ ነው ማለት። ስለዚህ ይሄን ቻፕተር ጨረስን። ቻፕተር ሳመሪ የሚል አለ፣ እሱን እናንተ ይዩት፣ በጣም ቀላል ስለሆነ። ከዛ ምንድነው ቻፕተር ኢኩዌሽንስ ኤንድ ፕሮብለምስ ይሄን በሌላ ቪዲዮ ይዤላችሁ እመጣለሁ። ስንት ቢያንስ 10 ጥያቄዎች አሉ። እንግዲህ 2 ቪዲዮ ወይም ከዛም በላይ አድርጌ እሰራላችኋለሁ። ቀጣይ የምንገናኘው ቻፕተር 4 ሂት ኤንድ ቴርሞዳይናሚክስ በሚለው ኮንሰፕት እንገናኛለን ማለት ነው። እስከዛው ግን እንግዲህ መልካም ጊዜ እላለሁ። አመሰግናለሁ። አሁንም በድጋሚ እንግዲህ ቪዲዮዎቹን ስታዩ ፕሊስ ላይክ እያደረጋችሁ ስታዩ በቃ ስትጀምሩ ቪዲዮ ይጠቅመናል ብላችሁ ካሰባችሁ ላይክ በማድረግ እንዲሁም ደግሞ ለተለያዩ ጓደኞቻችሁ ሼር በማድረግ ምክንያቱም ቻናሉን ለማሳደግ በጣም ስለሚጠቅም ማለት ነው። እና ደግሞ ሳብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ደግሞ እንግዲህ ቪዲዮዎቹን አይታችሁት ምናልባት ከተመቻችሁ ሳብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ ይሆናችሁ እላለሁ። አመሰግናለሁ። ጨርሻለሁ።